not cherry the hacker. سلام تنست لين برهان شونا بزي برنامج لا يتلاقي جرس أقدارتني جانسان ناورالن نمامارالن نمكاكارالن لزاريو دعمو ليلا أديس برنامج زن متنا كنيا عندك كل باكروتن قبل زاتوالا مس أفترس بماركوس ونجيلا ودالهم هولو هيدو ونجيم هولو نفترات سواكو بلو يسوس اندازازا نيا ونجيلا ننناقر لنهيد يتازازن ساوشنا سلازي ونجيلا لمنناقر دامو نهيد عدلن مهيد يتدبن ساوشنا نقوش بلانساو نيهيدن ونجيلا نادر سالنا بازي مسارات تاري تلك سرا يسارات جالي تشتاتشن بمكاكلاتشن عدلج كسواغان ناور عدلن نجاوت عدلن سلا متساراونا قرمنا ناقاقر عدلن نستي እንግዳችን ደግሞ ራስዋን አስተዋውቃ ስላለው ነገር ሁሉ እንመካከራለን እንኳን ደህና መጣሽ እንኳን ደህና ቆየሽ በሰላም ዋንሽ ምንድነሽ ተተማርካችሁቻችን ከየት መጣሽ ያልሽ በስተሳሰስ ነው ላስተዋውቅ በመጀመሪያ እናንተን እንግዳ አርጋችሁ ይሄን እድል ስለሰጣችሁ አመሰግናለሁ ይሄን እድል የሚሰጥ እግዚአብሔር ነው እና ይሄንን ብራንያንችን ስለአወኩሽም ደግሞ ስለጋበሽኝም እንግዳ አርገሽ በጣም እግዚአብሔር ይባርክልኝ ለገና ደግሞ ካሜራማኖችንም ሁሉ ምዝ ያሉትን ከጀርባ ሁሉ በጣም የልብ ምስጋና አቀርባለሁ ሲቀጥል እኔ ከጀርመን ከሽቱትጋር ከጸጋ ወንጌላዊት ቤተክርስቲያን የዛ ሰው ነኝ እዛ ነው ማመልከው እዛ ነው ማገለግለው አሁን ግን ወደዚህ ጥቂት አመታት ሆነኝ በእስር ቤቶች ዙሪያ በደሆች በዲሴብል በተለያዩ በቃ በዚህ ወንጌልን በማድረስ በርዳታ መልክ እሰራለሁ ማለት ነው። ጌታ ይባርክ ሜርጊ ዛያራስሽ ስራ የራስሽ ኑሮ ልጆች ምናምን እንዳሉሽ አይ ቲንክ እሱን በትገልጭል። አዎ የሁለት ልጆች እናት ነኝ። ሴቷ የመጀመሪያ 22 አመት ወንዱ ደግሞ 20 አመት ነው። እንደገና 8 ሰዓት ሰራለው ቤት ሰብማስ ያው አስተዳድራለው። አንደኛ ደግሞ በጣም ብራንዬም አጣቂም ይሆናል እኔ ሲንግል ማም ነኝ። ማለት ከ17 አመት በላይ በጣም በቃ ያው ጎበዝ እናት ነኝ። ጌታ የጌታ ጸጋ ስለረዳኝ እግዚአብሔር ረድቶኝ እነሱ ትልቋት አገለግላለች። ጌታን የሚወዱ ልጆች ናቸው። ወደዚህ ልመጣ አስሐስብ ትርፍ ስራ ሰራለሁ እና ያንን ሰርቼ ያን ገንዘብ ይዤ እመጣለሁ ማለት ድንቅ የራሴን ወጪ እንዳንተ ከባድ ነው ልጆች ያስተዳድር ለገና እዚህ የሚሰሩ ከባባት ስራዎችን እየሰራሽ እግዚአብሔር ካረዳ በስተቀር አይሆን ጌታ በልካም ነው። ስትሚሪ ወደ ጌታ እንዴት እንደመጣሽ ታጫውተን ትንሽ ትንሽ ላጫውታችሁ። ለመጀመሪያ ጊዜ ወንጌል የሰማሁት መከር ቸርች ነው እዚህ ሀገር ሳልወጣ በፊት። ግን ያንን ለመስማት እኔ በጣም የዘቀጠ ህይወት ውስጥ ነበርኩ ማለት ነው። ቤተሰብ በጣም ተቸግሮብኝ ከዛ ወደ ውጭ ያው እህቴ ወደ ጀርመን ሄደን ማለት ነው ሄድኩኝ። እዛ ከሄድኩ በኋላ የሆነ ሰርግ ተጋብዤ አሁን ያለሁበት ቸርች ሄድኩ ማለት ነው። እና ምን እንደተሰበከ እንዴት እንደተሰበከ ምንም ትዝ አይለኝም፣ ግን ልጆቹ የተቀበሉኝ አቀባበል ደስ ይል ነበር። እና ከዛ በቃ እንደዛ ነው እንግዲህ አልፎ አልፎ ሲሄድ አልፎ አልፎ ሲሄድ ኮንፈረንስ ላይ ጌታ በቃ አገኘኝ ማለት ነው። እንዴት ቀረ በድን ከዛው ቀረሽ ማለት ቀረ ሆኝ ብዙ ነገር ውስጥ የነበርኩ ነኝ ተናግሬው አላቅም ሚዲያ ላይ
አጨሳለሁ፣ እጠጣለሁ፣ ጭፈራ ወዳለሁ። በጣም በቃ ወጣትነቴ በጣም ቤተሰብ የተቸገረበት ነበረ እና በጣም ብዙ ወላጆቼ በተለይ እናቴ በጣም ብዙ ዋጋ የከፈለችበት ነበር። በጣም አስቸግራቸው ነበር። ልክ ግዛ ሲሄድ ግን ጌታን አገኘው ማለት ነው። ያ ሁሉ ነገር እግዚአብሔር ከኔ ላይ ወሰደ። እስካሁን እዛው ቸርችን ያለው የማገለግለውም ሁሉም ነገር በቃ እዛው ነው ያለ የኖርኩት። በጸሎት ስታገለግኝ ስለሰማው በደንብ እንደተነካሽ ያለፍሽባቸው ነገሮች እንዴት እንዳሳለፍሻቸው ይሰማሉ ስታገለግኝ እና በጣም ድንቅ ጸጋ እንዳለሽ አውቃለሁ። ጌታ ኢየሱስና አሁን ደግሞ የጀመርሻቸው ኢትዮጵያ ውስጥ ያለው ፕሮጀክት እንዲህ ትንሽ አይደለም። ለዛውም ሲንግል ማም ሆነሽ ትርፍ ስራዎችን እየሰራሽ ምሳሌው በጣም ትልቅ ስራ ነው እና እስቲ ከሱ እንጀምር። እንዴት ነው የጀመርሽው? እንደው ለመስራት ራሱ እንዴት ተነሳሽ? ይሄ ከባድ ኃላፊነት ስለሆነ ብዙ ጊዜ በእኛ ሶሳይቲ ምን አለ አሁን ሲንግል ማም ብዙ ማድረግ የሚቻል ነገር ብዙ ጊዜ እናቶች ብቻቸውን ልጅ ሲያሳድጉ ይወድቃሉ፣ ራሳቸውን ይጥላሉ። ምን ይላሉ? በብዙ ቻሌንጅ ውስጥ አልፌያለሁ። አሁን ሚዲያ ላይ መናገር የማያስፈልግ ብዙ ቻሌንጆች ውስጥ ግን አንድ ቀን እያለቀስኩኝ አልረሳውም። መንገድ እየሄድኩኝ ጨለማ ነው፣ አንድ ድምፅ ወደ እኔ መጣ። ምን የሚል ነው? ልክ እንደ ሰው ድምፅ ነው። ከኋላዬ ቀና በይ እና ኮከቦች ይታያሉ አይደል? ጨለማ ሲሆን በረዶ ነው። ፌብራሪ ላይ ነው፣ አልረሳውም። ፌብራሪ የካቲት ላይ ነው። እና ልጆቼ ትንሹ በጣም ሕፃን ነው። እና የኔን ብርሃን ልክ ጨለማ ኮከብ ደምቆ እንደሚታይ በዚህ ጨለማ ሕይወት ውስጥ የኔን ታያለሽ፣ የኔን መልካምነት ብርሃን ታያለሽ አለኝ ጌታ። በቃ በጣም ብዙ አልፈልግም ብዬ በቃ ጌታን ሁሉ ልተው በቃ ወደኋላ ባክ ላደርግ ያልኩበት ሰዓት ነበር። ግን ጌታ ያን ተናግሮኝ ያንን እንትን ብሎኝ መቀበል ግን ይሄ እንዴት ነው ያለሁበት ነገር መቀበል አቅቶኝ ስፍራ ምናምን ለቅቄ ሄድኩኝ ማለት ነው። ወደ ቤተሰቦቼ አሜሪካን ሀገር ሄጄ እዛ ያለሁ ነው ጌታ ፈልግሻለሁ፣ ወደ ስፍራሽ ተመለሽ አለ። ከሶስት ወር በኋላ ተመለስክ ማለት ነው። ከዛ እንደገና ነው ጌታ እንደገና ራሴ በቃ ከጌታ ጋር ህብረት ማድረግ ጀመርኩና ጌታ ያወራኝ ጀመር ከቃሉ ጋር እንካር። ከዛ ልጄ ታመመች። እዚህ ህይወት ውስጥ ከጌታ ጋር በጣም እንደገና ህብረቴን በጣም አከብራለሁ። ፓስተሬን በጣም በጣም አብሮኝ የቆመ ሰው ነው። በጣም ጉባኤውም በጣም በጣም የረዱኝ በጣም ብዙ የተባረኩበት ቦታ ነው እና ጌታን መጀመሪያም ብቀበል ግን በመሀል ላይ ህይወቴ ጥሩ አልነበረም፣ ማለት እንደሚገባ አልነበረም። ልክ ይሄ ህይወት ካለፍኩ በኋላ ጌታ እየደጋገመ በማያውቁኝ ሰዎች ይናገረኝ ነበር እና ራሴ ንስሐ ገብቼ ምን ብዬ ቃሉን ማንበብ ጀመርኩ። በዚህ መካከል ልጄ ታመመች። እዛ ለበሽተኞች ያለኝ ሁለተኛ ነገር ደግሞ እኔ የምሰራው ስራ አሮጊቶችን መርዳት ነው እና እዛ ብዙ በሽተኞች አሉ፣ ብዙ የተማሩ አሉ፣ ግን በቃ ታመው ምንም ማድረግ የማይችሉ እነሱን እየረዳው ብዙ አመት ወደ 25 አመት አሁን የሰራሁት እና ልጄ ሲቀጥል 11 አመት ካንሰር ታማሚ ነበረች እና በዛ ውስጥ በጣም ከጌታ ጋራ ብዙ እንትን አደረግኩኝ እና በጣም ጸልያለሁ። የጸሎት በጣም ጌታ ፊት አሳልፋለሁ እና ጌታ ይህን አገልግሎት ለማገልገል እኔ ሀሳብ የለኝም ነበረ። ማለት በቃ ሰው የራሱ የሚያስበው ነገር የለም፣ ግን አሮጊቶችን እረዳለሁ በተመቸኝ ሰዓት ለእረፍት ስመጣ ነበር። ጌታ ግን ደጋግሞ ይናገረኝ ጀመር እና ከዛ በቃ ወሰንኩኝ ማለት ነው። ጳውሎስ እንደዚህ አድል ያለው እኛ በተጽናናንበት መጽናናት ሌሎችን እናጽናናለን ማለት ነው። አንቺን ሲነካሽ ሌሎችን እንዴት ማጽናናት እንዳለብሽ አስተማረች ማለት ነው ጌታ። አሜን። ደስ ይላል፣ በጣም ደስ ይላል። ጌታ ይመስገን። ስለዚህ
ከጦርነቱ እንጀምር ያን ያጣየስ ቲዚ ነበረው ነገር ሰምጭ በዛ ውስጥ ስንሰማውም ራሱ ያማል አይደል እንኳን እዛ ከነሱ ጋር ሆነሽና ብዙ አካል ጉዳተኞች ታያለሽ ብዙ ታማሚዎች ታያለሽ እና እንዴት ነበረ እንዴት አሳለፍ ያን ጊዜ አዎ የዛን ጊዜ ዶክተር አብይ ጋብዞ ነበር ዲያስፖራ እና እኔ ግን የዛን ጊዜ በጣም ውድ ስለነበር ትኬት ትንሽ አንድ ሳምንት ገና ካለፈ በኋላ ነው የመጣሁት። ስመጣ እቃዎች ይዤ ነው የመጣሁት፣ የሕክምና እቃዎች፣ የደም መለኪያ የሚያስፈልጉ አንዳንድ በአቅሜ ገዝቼ ይዤ መጣሁ ማለት ነው። ያንን እዛ ጦር ኃይሎች መስጠት አልፈለግኩም፣ ሁሉ ሰው እዛ ስለሚሰጥ ኤርፖርትም አይቀበሉም ነበር። ደብረ ብርሃን የተፈናቀሉ አሉ ሲባል እዛ ለመስጠት ራሴ ሄጄ ከእቃው በላይ እነዚህ አካል ጉዳተኞችን፣ ህጻናትን፣ አሮጊቶችን አንድ ቀን አብሬያቸው በቃ እግራቸውን ማጠብ ከሆነ እያጠብኩ ላድር እዛ ስደውል እዛ እንትን ስል የሉም አሉኝ። እዚህ የሉም ወደ ቀያቸው ሄደዋል አሉ ሲሉኝ አንድ ዘማሪ ልጅ ደወልኩለት። ያሴምብል እንትን ነበረ እዛ ደወልኩለትና እንዲህ መሄድ ፈልጌ ምናምን ስለው እስቲ ደዋውዬ ጠይቅልሻለሁ ሲለኝ ጠያይቁ አራጣ የሚባል አለ አለኝ። በቃ ራይድ ስላለው እሱ ከፍልሃለው ውሰደኝ አልኩት። ጦርነት ነበር አናቅም፣ ግን እግዚአብሔር ልቤ ውስጥ የሆነ ነገር ሊያስቀምጥ ስለፈለገ ነው። አጣዬ ሆስፒታል ሄድን ማለት ነው። ሸዋሮቢት አድረን ይተኮሳል በእውነት ቁጭ የኔ አደርግ። ከዛ ሄድን፣ ስንሄድ በጣም ያሳዝናል በሽተኞቹን ሳይ እና ከሁሉ ልቤን የነካው ደግሞ አንድ የሕክምና ባለሙያ ሞተዋል። አንድ የሕክምና ባለሙያ ተመቶ እንትን ብሏል አሉ። በጣም በቃ ውስጤ ያን ሸክም ይዤ ተመለስኩ። ከዛም ያው አንዳንድ ጥያቄዎች የጠየቁት ነበረ፣ ግን አቅሜ የሚፈቅደውን ትንሽ ምግብ ምናምን አዘጋጀውና ዝም ብዬ ፓርክ ቦታ ኑ ብዬ ጠራኋቸው። ብዙም ሰው ባይመጣ የዛን ቀን የሆነ ዝግጅት ነበር። ባለው ነገር መጣሁ ተመልሼ ማለት ነው። እና ትንሽ ገንዘብ እዛ ላይ ይጠቅማል፣ 100,000 ብር ነው። ያንን ሰጠኋቸው የውስጥ የተበላሸ እቃ ማስፈጸሚያ በሚል እና እነሱን ሰጠሁና ግን ውስጤ እረፍት አጣ። የዛን ጊዜ ስመጣ ወደ እስር ቤት ሄድኩ፣ ማረሚያ ቤት። በቃ የሚሄዱ ሰዎች ነበሩ። አብሬ ተጭኜ ብዙ ልብሶች ይዤ መጥቼ ነበር። ከዛ ተጨማሪ ነገር አድርጌ ተነስተን ሄድን። እዛ ስንሄድ በጣም ብዙ እስረኛ ነው ያለው። በቃ ያ ነገር ውስጤ እያደገ መጣ እና እንደዚህ ነው አገባቤ። ጌታ ይባረክ። አሁን ደግሞ እስረኞቹ ላይ ነው የምትሰሩ በዋነኝነት አይደል? እስረኞች፣ አዎ፣ እስር ቤት አገለግላለሁ። ብዙ እስር ቤት ሄጃለሁ፣ አገለግላለሁ። በጣም ደግሞ የእግዚአብሔር ነገር ስለሆነ እየተከፈተ ነገር አለ። እስረኞች ምንድን ነው በቃ ሳያውቁት የገቡ አሉ እዛ ጋር እና እስረኛ ማለት ምንም ፈቃድ የሌለው ማለት ነው። ምንም ማድረግ የማይችል ማለት ነው። እና አንዳንዶች ከአምስት ዓመት በላይ ማንም ቤተሰብ አይቷቸው ያውቅ እዛ ውስጥ ገብቶ የመጀመሪያ ሲሄድ እና ዋናው ታርጌታችን ምንድን ነው እነሱን ጊዜ መስጠት፣ ፍቅር መስጠት፣ በዛ ውስጥ ወንጌልን መናገር ነው። እና እግዚአብሔር ይመስገን ብዙ ነፍሳት ይድናሉ፣ ብዙዎች አሉ። እንዲያውም አንዴ ከሄድኩት አንዱ ድኖ አሁን ወንጌላዊ ሆኖ ሙሉ ወንጌል ጋር አንድ ጊዜ እጄ ነበር። አዎ፣ እዚህ ዓለም ገና ሰበታ በታች ዓለም ገና ነው የሚባለው አይደል? እዛ ትልቁ ፌዴራል እንትን እጄ ነበር እና በቀጣይ ደግሞ በዝርዝር ነግርሻለሁ። አሁን እስረኞቹ ጋር ስትሄጂ ብዙ ሰው ይሄዳል። አሁን በጣም ያንቺን የነካኝ እሱኛው ነው። ብዙ ሰው አንዳንድ እንጠየቃለን፣ ለእስረኞች እንዲ ልናደርግ ነው፣ ሳሙና ልንገዛ ነው ምናምን ተብሎ ይኬዳል። አንድ ቀን ይሄዱና ከዛ በቃ አለቀ። ከዛ ተመልሶ መሄድ የለም። ከዛ እንደዚህ በትክክል ወንጌልስ የሚነግራቸው ቅድም ስታወሪኝ እንደነበረው ማቀፍ
أني زين سارك قالوا ما كفت أما دمي تي إني تسم أني تسمتوني قال بتجيني مثلا أنا بنبركو كزينة السون لاي بتأم مستي إني قاري مستي هون نسو وانجيل من جسا موسي دونو يعلو في لينك أني ما بلاش نتاتي هون جرات وميسي أماس مالت تمت أتاك باعليني ميبال هالو جين تارجي تاتشن كريستوس كهونة لنبراتشو لنناك فاتشو لنناس باماتشو سليدة السولستي يعلو مسراشن بدم أو لكنش سو بتأم بقى سو يقبلني على البلوى السب عندنا بزو وانجل سرتاو يقبونا تشو وانجلنا سو هيدو انتني لال مالت بقى عندما تسأي في أشياء من السب أو دقمو زو ستة أشياء عندزا مي مسلو علونا بت أم لبين كان كاين عندت النات نات سالج زالج زيجا ناس سناجا لقل سيتوش لبتشانا تجمعرا كذابو هالان ويندوش إن أصلا أسر بيت يا لقل إنجزي بت أم ببزوشي ميكوترونو ميداولاينو ويندوش اللي لوشنو أني زانات النالي دوش كاني كباوت جن بات عمي جرمي عندي سنات عم بلفوي متاوجزي عجل كالكوجزي ماتش رشالي متلوت نجر كال بلن سنتسن بستر غامي نولوم او رومينيانا متشلو امارينات شلو ياتى ترى غومينو كوماندر ياتى غومتشلن نعملالج ان يوم كامت اطولين بلاي ساوند ميسابي زاري زابيرن دسابي نو كولا امبو لجواني زالتنا بيوتي اسلك اسينيسونو ولتي ادمو مدرك لاي هوني ساوتش دزي في لفيت زورن يجالا جالا ساويو ودان بيت لج لبيرفنا هيجي نجا فيات ميلر بولا هيجاك اف كواتنا بكا جيتا ميلين نجا عندنا نجا ينجا كواتي يالم اي أراد اللب نعم تلين جمر كن بقى أوكي على كنا دزا وست إميلين إنه من أجرش كن من زابير الشال من نعم نادل مال وست إميلين إنه قرنا من أجرش من نعم بيجي لك مسألة ليس جمر أم با ونتش إنه ونتش يال شو بمون ونتنو إنه بتأم تفر عليك بتأم تجنك عليك موت هالولا كبار وانجل سرطاني كبار شو إنه تصفى جيت على يسوس بنياستونه نمياك فاتوني إني أدلله عندك بتأم ما هو وده موت مهدو أروجت سيتيو بالاتشون قالوا التبلوني جابوت الزانجري بتأم بقى إيز أزات مكنياتهم عندنا جزء عندنا نجار سميت هاتشين كنترول سلما نارجعو يا تشين سكند مالف سنيتشل سان ناقو بس يوم من دولة نورمال سويتشن قو عندنا نجزي تجستي مي بالون نجار ملمن بتأم كنجر ساعات تاكيو يهي وتشين زمن مي أبلاشنو سميتنا على مكوت عطر سميتاوي ما هوننا إذا سربيت وست كمن ست أشوا كمن نارا جو نجار بلا ست أقبل أشوا إيش أتعلو بق أنتنا أشوا تصفي لي لا أشوا أشوا بق أسس بنتنا لكن أقفش يسوسي ودات شوال ست أشوا بدأم بنتنا ونا بزوجو يعني ندعمو ليه تميارا جو بزو سوي تأييك أنيال كجر من درس عوني توبيا بزو سؤال لا دلموي من دينو سو رأي أسفل قال سو سلة جمرة ما درج عون عن تي في شو سلة جمرش إني نجت أنا سجى زيمة إيش بادر قال تلبت موي عندك أنا ولد كان عرقي هون على رأي سي هون جن وستش بدم بك من ماينت نجر بيمت واقع كفلا لولش تارجيلش لمن إخزيابير نو ميسرة وانشوس فكداش الله يعني النجار بانش بتشانو ميسرة ونا عندنا سوتشي لون على زعلو رهب تنيامكو ويمتشجرينيا زما على سربيت منعمني لونا جن متو بيرسنت ليتو يعني تتعرفت بقى إيه بتأمر قد أني هنينو من النجار ليتو بيا ل disable لازعنات مرة ما بيتلالو دنزين سو لارو بيتوش بقى لنسو برم ليتو بياني تتراوت بقى هنن إيه ردو ونجيل لمن ناقر
ምቹ ነገር ዛላ እዚ አይመችም ስትጂ ተኩስልት ሰምቻሊ ስትጂ እንትል ቀርበሽ ከቻላ ግን ውስጤ አንድ ቀን ጥያቄ ፈጥሮብኛ ደስ ይለኛል በቃ ለዚ ስለተመረጥኩ አገሬን መدرس ስለቻልኩ ለአገሬ ቀላል አይደለም እኔ መዝናናት እችላለሁ ሌላ ሀገር መሄድ እችላለሁ ብዙ እችላለሁ ማለት እዛ ሀገርም ብዙ አመት ነው የኖርኩት እና መስራ ቤት እመላቸዋለሁ አገሬ በሚችለው ቀዳዳ መርዳት ነው የምፈልገው ወንጌል ስለሚያስፈልግ ለሰው ልጆች እና አንቺ አሁን ብዙ ታለንት አለሽ ስለዚህ አይደለ የራስሽ ዲሲቢሊቲ ሳይዝሽ እዚህ ጋር ሆነሻል አሁን እንዳንቺ ያሉት እንደሚቻል ልታሳያቸው ነው ወደዚህ አደባባይ መጣሽ አይደል ወደዚህ አደባባይ ስለዚህ ሰዎች አንቺን አይተው ከዚህ ሀገር ቢሄዱ ይሄዳሉ ብዙ አሉ በጣም ረጅም አመት የሚያገለግሉ ግን እኔ ከጀርመን መጣሽ ሲባል ሰው ሁሉ ነው የሚገረመው ከጀርመን ሰው መጥቶ ሊዝናና ነው በእውነት ነው መልሻል ዝናና ያንዳንዷ ሳንቲም እዛ ሰርቬት እጄ ብሰጣቸው በቃ አንድ ሰው ተመስገን ሲል እግዚአብሔርን ያመሰግነዋል ነገ ምክንያቱም ብዙ ጊዜ የምነግራቸው አጥፍታችኋል ትናንትና ትናንት ከትናንት ጋር አልፏል መመለስ አይቻልም ዛሬ ግን ለነገ ተስፋሽ ዛሬ እድላለሽ ዛሬ ላይ ቆመሽ የምትሰሪው የምትዘሪው ነገ ታጭጃለሽ ይሄንን ነው አንዷ ምናልባት ሰርቃኔ ታሰረችውና ጣም ደስ አለችኝና ጠጋብ ያወራኋት ናይ ሰረቀችው እኛም እኮ አልተደረሰብንም እንጂ ብዙ ነገር ስኳር ሰርቀናል እንትን ሰርቀናል ያ ማለት ግን ሌባ አይደለሽም አንቺ ይሄ አጋጣሚ ሆኖ አደረክሽው አሁን አንቺ ግን ራስሽን ሰዎችም ሌባ ነሽ ቢሉሽም አይደለሽ ትናንትና ነው ተሳስተሻል ዛሬ ላይ ግን ነገ በጥፍ ሌሎች እንዳይገቡበት አገርሽ መጥቀም የምትችል በጣም ደስ አላት የእውነት በቃ እናቷን መሰልኳትና እግዚአብሔር ይሄንን እድል ስለሰጠኝ እኔ እንደድለኛ ነኝ በቃ መቆጥረው እድለኛ ነኝ ለኔ ይሄ በረከት ነው ልጄም አሁን እንድትመጣ ተምራም መፈልገው እዚህ ነው እንድትረዳ ያው በዚህ ሶሻል እንትን ላይ ነው አሁን ዩኒቨርሲቲ እንትን የምታረገው እና ያንን ከኔ ጀምርና የኔ ጀመርኩትን ተቀጥላለች ማለት ጌታ ይባርክ ምንም ተጠቅልለኝ ግን እስረኞቹ ጋር ስትሄጂ ያንተም ቼፖሊሶቹ አቀባበል እዛ ማለት ያው ፕሮግራሲ አለው አይደል እያንዳንዱ እኮ ህግ ደንብ ምናምን ስላለ እንዲቀላል አይሆንም እና እንዴት ነበር አንቺ ጋር ግን የነበረው ላንቺ እንዴት ነው ስትሰሚ ብዙ ትሰሚያለሽ ብዙ ግን በዚህ እንኳን መደል የሰጠሽኝ ይሄን ጥያቄ በጣም ከሚገባው በላይ ትሁት በጣም የሚቀበሉ ምሳሌ አድርጌ ልናገር እችላለሁ ጠቅሼ በጣም የሚገርሙ ኮማንደሮች ነው ያሉት በጣም የሚገርሙ ቋንቋ አይደለም ትውልዴ ስፍራ አይደለም አሁን ብዙ ሄጃለሁ በዝዋይ ስርቤት ያሰላ ኮማንደር አሁን ዳውን በሚቀጥለው ሄዳለሁ አሁን አለኝ ሻሸመኔ ላይ አለኝ የዝዋይ ስርቤት ኮማንደር ከነባለቤቱ በጣም የሚገርሙ ናቸው በእውነት በቀልባቸው አቀባበላቸው እዛ ላይ እንትን የህክምና እንትን ይላቸው ቤቱን አሰርተውት ባዶ ነበር እና የምችለውን አቅም በቃ ግልጽ አድርጎ ቢሮአቸው ከፍቶ እና ወደዚህ ወደ ደብረ ብርሃንም እጃለው እንትንም እጃለው ሸኖው ነው የሚባለው ከደብረ ብርሃን ወደዚህ ወደዛም ሄደናል ሴት ኮማንደሮች ናቸው አክብረውን አስተርጉመውልን እኛ አማርኛ ስለሆነ ምንናገረው ኦሮምኛ ስለሆነ ስረኞች አይችሉም አስተርጉመውልን በእውነት በጣም በቃ እግዚአብሔር ይባርካችሁ ልወዳለሁ ድጋሚ ላገኛቸው ይችላል አላገኛቸው ይችላል ግን በእስር ቤት የምታገለግሉ ኮማንደሮች እግዚአብሔር በእውነት ጌታ ይባርካችሁ ስለ ስረኞቹ ልብ እንዲኖረን ይርዷቸው ያለናንተ የለም በቃ የቤተ ክርስቲያን ተቋማት መርተው ይረዷቸዋል በደም ግልጽ አርገው እና አንዳንድ ነገሮችንም እንደውም በዚህ ብርሃንዬ እግዚአብሔር ይባርክሽ ወደ 200 ነው 100 መጽሐፍ አለ አሁን ወስጄ እዛ እንዲያነቡት ምክንያቱም መጽሐፍ ያስፈልጋቸዋል
زم بلون دايولو نبى مكات ايو كاسيا لاني هي جمارين بكات ايو لابراري مسرات بكات ايو جسران دي سارو بزونا غروتشن اندى ارغو سافا درغو او ميديام راسو مياس فالغو مدرس ترين اوكي الكوت ايه انشي ماهم بدي سيبل زوريا اني مهنيا كاتتانو زابتا رفدمو سرينوش لينو سرينوش بزو مسراتي شلالو ودى كاتمانو انجمايوتو زاوستونو ብዙ ነገር እንዲሰሩ ይሄን ነገር በቃ ማመቻቸት ነው አሁን የምፈልገው ነገ አንድ ቦታ አለ እና እዛ ቦታ ላይ አሁን ለምሳሌ የእጅ ስራ የእንጨት ስራ ቢሰሩ አሁን ሸኖ እንትል ላይ ወፍጮ የወፍጮ ማስፈጫ የሚባለው ነገር አሳይቶ ተበጥሶ ነበር ጅንጋው እና እንቱን ተሰብሯል አካባቢው የመጣ እዛ ያስፈጨ ሳንቲም በዛ ያገኛሉ ተበላሽቶ ግን ወጭ ብሏል ፕሮሚስ ገብቼላቸው አሁን እሱን ላደርግላቸው ሄዳለሁ ምክንያቱም ሰው ሰርቶ ግቢያቸውስ ግቢ ካለ ቲማቲም ሰላጣ ቃሪያ ቢያደርጉ ዳቦ ብቻ ነው የሚያስይዝ ሰላጣ እንትን አድርገው ማድረግ ይችላሉ በቃ ራሳቸውንም ቢዚ ያደርጋሉ የሥራ እንትን ቁጭ ስትይ ሰውነት እንኳን ካልተንቀሳቀሰ ማስላችን ጨርቅ ነው የሚሆነው እኔ በልጄ ስላየሁት እና እንደዚህ እንዲያደርጉ ብዙ ሰፋ ያለ ራይን ያለ እግዚአብሔር ያከናወነልና ነህሚያ አይቶ አይደል የተነሳ የፈረሰውን ቅጥር አየ በእግዚአብሔር ፊት ጸለየ እግዚአብሔር የሚዘጋጀውን ነገር አዘጋጀ እነ ሰንበላጥ ሰነፍና የሚያወሩ ይያሉ የቅጥሮቹን በሙሉ አሰልፎ ሰራ በህብረት እንሰራለን ማለት ነው ጌታ አምላካ አሁን ስቶሪ ምን እንደነበር ያሰብከኝ ነበር አምሯቸው ላይ መስራት ከተቻለ ምንም ማለት አይደለም ማለት ትላንት ነው ትላንት አለፈ ዛሬ እንደ አዲስ እንዲጀምሩ እኛንን መርዳት ያለብን ማለት ነው ያጥሻል እኔ ብዙ ዘመን ቤት ተቀምጫለሁና ብዙ ረጅም ዘመንና ራፊን በጣም እንደ ቢዚ ሰው ነበር ምን ሆነው ቤት ውስጥ ቁጭ ብዬ ግን እንደ ቢዚ ሰው ከቤት እኮ አልወጣም ግን ጧት ተነስቼ አለኝ ፕላን ጧት ምሳራው አለ ጸልያለሁ ከዛ ቀጥሎ አነባለሁ ከዛ ቤት ውስጥ ሊሰሩ ነገሮች ይኖራሉ እሱን ኦርደር አርጋለሁ ምናምን ቀኑ ራሱ ያጥርብኝ ነበር ቤት ውስጥ ቁጭ ብዬ ነው ምልሽና እስር ቤት ስለሆንሽ የግድ በቃ አንቺ ምንም አጣቂም ሰው አይደለሽ ማለት አይደለም እስር ቤት በቃ የሆነ ቦታ ተካለለሻል እንጂ ብዙ የሚሰሩ ነገሮች አሉ አምሮን ከማብቃት ጀምሮ ነገስ ወጣ ይሆነ ነገር ሰራለው እዚ ሆኜ ለላውን ጠቅማለው ብለው እንዲያስቡ አምሯቸው ላይ የሚሰራው ነገር ቀላል አይደለም በጣም መጻፍ ላይብረሪ ሲኖራቸው እንደዚህ ጎመን ሲተክሉ ምን ሲሉ ሲጫወቱ ምናምን ቢልድ አፕ ያረጉ ብዙ ነገር እንደውም ለሀገር የሚጠቅሙ ሰዎች ነው እናወጣ በጣም እኔ እንደሱ ነው ማስበው ይሪ ደግሞ አሁን ጎዳና ወድ ይለው ታበልሽ አይደለ ሰዎችን አሁን ዱከም ላይ አለኝ